እንጦት ታዲያስ አዲስ ነው። ዛሬ ጅጅጋ ስትረበሽ ውላለች። በተለይ ባንኮች መደበኛ ስራቸውን ነው ማከናወን አልቻሉም። አራስ እናቶች ለልጆቻቸው ወተት ለመግዛት እንደወጡ ወደ ቤት መመለስ ሳይችሉ ባሉበት ቦታ ታግተው ልጆቻቸው ጋር ተለያይተው ቀኑ ሙሉ ስልክ ሲደዋውሉ ነበር የዋሉት። አሁንም በጭራሽ በስጋት ውስጥ ካሉበት ሁኔታ ላይ ሆነው እንግዲህ የድረሱልን ጥሪያቸውን ለሚመለከታቸው አካላት ሁሉ እያቀረቡን ያሉት። እኛም ወደ ጅጅጋ ደዋውለን ነበር የነበራቸው ስሜትን ልንጠያይቅ ነው። ያገኘናቸው ምላሾች ግን በጣም አፋጣኝ ምላሽን እንደሚፈልጉ ነው እየገለጹልን የሚገኙት። ድረሱልን እያሉ ነው፣ ባልተረጋጋ ስሜት እንዲህ እያሉን ነው። ንብረት ሲያወድሙ ነው የዋሉት። ካሁን እኛ ወታደሮች ይመጣሉ ብለን ስንጠብቅ ምንም ወታደር የለም። እነሱ በወታደር የተደገፈ ዘረፋ ነው የያዙት። ግማሹንም እየደበደቡ ግማሹንም እንትን፣ እኛ ግን ለኢትዮጵያ ሕዝብ ንገሩልን ነው የምንለው። ይኸው አሁንም መሽቷል። ሌሊቱን እንዴት እንደምናድሩሉ አናውቅም። እኔ መከላከያ ኢንፎርሜሽንም የለንም። መብራትም አሁን ገና ነው የመጣልን። ሚዲያም የሰማነው ነገር የለም። እባካችሁ እባካችሁ፣ ለጠቅላይ ሚኒስተሩም የምትሰሙ ሁሉ በአጠቃላይ እባካችሁ ጅጅጋን ታደጓት። ሕዝቡ ሊያልቅ ነው። እባካችሁ ለኢትዮጵያ ህዝብ ሁሉ በአጠቃላይ ንገሩልን፣ እባካችሁ እባካችሁ፣ የኢትዮጵያ ህዝብ ይስማለን። ይሄው እየወደምን ነው። የታጣቂ ወታደሮች ከህዝቡ ጋር ነው ከተማውን ሲዘርፉት የዋሉት። ግማሹ ቤተ ክርስቲያን ነው ያለው፣ ግማሹም ያው በየቦታው። አሁን ደግሞ ማምሻውን ወደዚህ ወደ ኪዳነ ምሕረትም አካባቢ እንትን እያሉ ነው ያሉት። ለነፍሳችንም ምንም እንትን ማለት የለም። እባካችሁ ለምትሰሙት ለኢትዮጵያኖች፣ ለጠቅላይ ሚኒስትሩ ሁሉ እባካችሁ ለመንግስት እንትን ነገር ሁሉ ንገሩልን። እባካችሁ ልናልቅ ነው። እባካችሁ የመንግስት ያለ መከላከያ የለ ምን የለ ፌዴራል የለ። እባካችሁ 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 ነፍሳችንን አድኑት። ከጠዋት ጀምሮ ያለው ስሜታችሁ ምን ይመስል ነበር? እንዴት ነበር ቀናችሁ ዛሬ? ከጠዋት ጀምሮ የትም አልሄድንም። በቃ ውጪው ማንም የሚንቀሳቀስ የለም፣ በቀዳዳ ነው። እኛ አሁን እኔ የነበርኩበት ዛፍ ነበር። ዛፍ ላይ ሆነን የምናየው እቃ እንዳለ የቀረ እቃ የለም፣ ተዘርፎ በጋሪ እየተጫነ በእንትን በቃ ሴቱ ወንዱ ሁሉ ወጥቶ ነው የሀበሻን በቃ በደፈናው ሀበሻ ልበል ጉራጌው፣ አማራው፣ ትግሬው ምናምን አለም እንዳለ ተዘርፏል። ምንም ንብረት የለም። ቴሌቪዥኑን ምኑን በአህያ ጋሪ በመኪና ፖሊሶቹ አብረው እየጫኑ ይዘውት ሄዱት። አካባቢው ላይ ሌላ ኃይል አልነበረም ከፖሊሶቹ ጋር ወይም ደግሞ አካባቢው ላይ? እነዚህ ፖሊሶች ምን አይነት ፖሊሶች ናቸው? የክልሉ ፖሊሶች ናቸው? ልዩ ኃይሉ ነው? ልዩም ኃይሉም አለ፣ አድማ በታኝ የሚባሉም አሉ፣ የከተማውን ፖሊሶች አሉ። ጠዋት ግን ወደ ሀረር መውጫ አካባቢ በኦራል ያለ መሳሪያና እንደገና እዚህ ደግሞ እነሱ የሚሰበሰቡበት አካባቢም በኦራል ወደዛም ወደ ኤርፖርት መውጫ መሳሪያ ነበር። እኛ እንዳውም እነሱ ካሉ ብለን እንትን ብለን ነበር። ምንም ምንም ነገር ሊያስጥሉን አልቻሉ። የእነሱን ድምፅም አልሰማን ምንም። ይሄው ቀኑን ሙሉ ተዘርፎ ከተማው ባዶ ሆኗል። ህዝቡ በየቤተ ክርስቲያኑ ግማሹን ከፊት ለፊት አቃጥለውታል። በቃ ምንም የተረፈን ነገር የለም። እኛ አሁን ልጆቻችን ይዘን ጫካ ውስጥ ነው ያለነው፣ የቅንጭብ ውስጥ ቁጭ ብለን ነው። ምንም በቃ እኛን የሚጠብቀን ኃይል የለም። ሌላው አገር እኮ ስንሰማ ፌዴራል ገባ መከላከያ ገባ ይባላል። ይኸው እዚህ ምንም ነገር የለም። መከላከያው በቅርብ ርቀት በመኖሪያዎች አካባቢ አልገባላችሁም? ጥግ ጥግ ላይ ነው ያለው መከላከያ። ጠዋት በቃ የነገርኩ ቦታ እዛ ቢሮ አካባቢ ያየናቸው እስካሁን አሁን ኢንፎርሜሽን የለንም። እንግዲህ አሁን ከመሸ ይመጣሉ ተብለን ነበረ። ምንም ኢንፎርሜሽን የለንም። እኛ ልጆቻችን ይዘን በየጨለማ ውስጥ ቁጭ ብለናል። ምንድን ነበር ዋነኛው መነሻው ግን? ምንም አናውቅም። ጠዋት እኛ በእንትን በሰላማዊ መንገድ ስንወጣ ረብሻ ተነሳ። ግን ከወትሮው የተለየ ያየ ነው የመከላከያ መኪና ይሄ መሳሪያ የጫነ አንድ ሶስት ቦታ ነው አራት ቦታ ከተማ ውስጥ አይተናቸዋል። ስለዚህ እነሱስ አሁን የማረጋጋት ስራ አልጀመሩም? የማረጋጋቱን ስራ ይሄ ሁሉ ረብሻውን ዘረፋውም ምኑም የተፈጸመው ተኩስ ነበር ከተማ ውስጥ የሚባል ነገር እየሰማን ነበር የነበረው ቀን። እንግዲህ ከዘርፊያው ጋር የሞተ ሰው አለ? የሰማችሁት ነገር አለ? የተመታ ሰው ሰምቻለሁ። እስካሁን የሞተ ሰው በውልም ኢንፎርሜሽን የለንም፣ መውጫ ስለሌለን። በጥይት የተመቱ ሰዎች ብዙ ሰዎች አሉ፣ ሴቶች ግን ያው የተወሰነ ሰዓት ተኩስ የነበረችው በቃ ከዛ በኋላ ምንም ነገር የለም። እንዲሁ ማምሻውን እስካሁን ድረስ እነሱ ናቸው ሲጨፍሩበት እንትን ያለው። እንግዲህ የሚከላከል መከላከያ ቢመጣ እነሱ እንደዚህ አይሆኑም ነበረ። ባንክ ሁሉ ተዘርፏል። እና ምንም እባካችሁ እና እንደው ለሚመለከተው እንትን በሉልና ነፍሳችንን ያድኑት። ከነ ልጆቻችን በየጫካው ነው ያለ ነው። የዶም ሆቴል የሚሉት ተቃጥሏል። ብቻ ብዙ ብዙ ቤቶች ሁሉ ተቃጥለዋል። አሁን ላይ ያለው ስሜት እንዴት ነው? አሁን ላይ በዚህ ደቂቃ ውስጥ ያለው አሁን በዚህ ሰዓት ጸጥ ብሏል። እኛም ጨለማ ውስጥ ነው። ይሄ ቅንጭብ የሚሉት ዛፍ አለ እዛ ስር ነው ያለ ነው።
እንግዲህ ቀሪ እንትኑን ያው የሚሆነውን ነገር እንነግራለን። አይዟችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን። እንግዲህ ይህን ድምጻችሁን እየሰሙትም ከፍተኛ መንግስት አካላትም የሚመለከታቸው አካላትም የመከላከያ ከፍተኛ ባለስልጣናትም እንግዲህ በምስራቅ እዝም በተለይ ጦሩን በመላክ እንግዲህ ሰላማዊ የሆነ ነገር ለማረጋጋት ጥረት እንደሚያደርጉ ተስፋ እናደርጋለን። መጸለይ ነው ከሁሉም በላይ ግን የሚያዋጣው። እኛም የምንፈልገው ሰላም እንዲሆንና መተው ነፍሳችንን እንዲያድኑን ነው። በቃ እኛ ምንም መከላከያ የለንም። እኛ እንደውም የተማመን ነው በፌዴራልና በእንትን ነበር። እስካሁን ምንም አላየ ቀን ሙሉ ሲዘረፍ ነው የሆነው። እንግዲህ እዚህ ይስጥልን እንደው ለሚመለከተው ሁሉ አመልክቱና እንትን በሉልን። ካልሆነ ደግሞ የምንወጣበት መንገድ በሰላማዊ መንገድ በመኪናም ምንም ልከውልን ለምንወጣበት መንገድ ይፈልጉልን። ስለዚህ እዛ ጋር ያለው መከላከያም ቢሆን እንዲያስወጣው ማለት ነው እዛ ጋር ያለውን ሰላማዊ ሰው። አዎ በቃ በሰላማዊ መንገድ ለቀን አገሩ እንድንወጣ። ምንም ንብረትም የለም ምንም የምናደርገው ነገር የለም። ከዚህ በኋላ እዚህ ቁጭ ብለን በቃ ምንም አናደርግም። መንግስት ትራንስፖርት ብቻ እንትን ብሎ ያውጣል። በቃ ይህን ነው የምንለው። እግዜር ይስጥልን። በጣም እናመሰግናለን። በመጀመሪያም ዋና ዋና ዜና። በዛሬው ዕለት በጅጅጋ ከተማ በተፈጠረ ግጭት ሰዎች መሞታቸውን ቤተክርስቲያን መቃጠሉንና ሱቆች መዘረፋቸውን የከተማዋ ነዋሪዎች ተናገሩ። የሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ዑመር ታስረዋል የሚል ወሬ ቢናፈስም በክልሉ የቴሌቪዥን ጣቢያ ህብረተሰቡ እንዲረጋጋ ጥሪ ማቅረባቸው ተሰምቷል። የኤርትራ አየር መንገድ በዛሬው ዕለት ወደ አዲስ አበባ መደበኛ በረራ ጀመረ። የዚምባብዌ ተቃዋሚ ፓርቲ 24 አባላት በአገሪቱ ምርጫ ሁከት የተሞላበት ተቃውሞ አካሂደዋል የሚል ክስ ቀርቦባቸው በዛሬው ዕለት ፍርድ ቤት ቀረቡ። የተባበሩት መንግስታት ድርጅት ሰሜን ኮሪያ የኒውክሌርና የሚሳኤል ግንባታ መርሃ ግብሯን እንደቀጠለችበት አስታወቀ። ዜናው በዝርዝር። በዛሬው ዕለት በጅጅጋ ከተማ በተፈጠረ ግጭት ሰዎች መሞታቸውን ቤተክርስቲያን መቃጠሉንና ሱቆች መዘረፋቸውን የከተማዋ ነዋሪዎች ተናገሩ። በከተማይቱ ማምሻውን የብረታ የጥይት ተኩስ ድምጽ እንደሚሰማና ነዋሪዎችም ለመንቀሳቀስ መቸገራቸውን አንድ የከተማዋ ነዋሪ ለዶቼ ቬለ ተናግረዋል። የፌደራል መንግስት የጸጥታ ኃይሎች የሶማሌ ክልል መስተዳድር ባለስልጣናትን ለማሰር ሲሞክሩ ከክልሉ ልዩ ኃይል ጋር የተኩስ ልውውጥ ማድረጋቸውን ሬውተርስ የዜና ወኪል ዘግቧል። የአይን እማኞች በከተማዋ የጦር መሳሪያ ተኩስ መስማታቸውን ለሬውተርስ ተናግረዋል። ዶቼ ቬለ ያነጋገራቸው አንድ የጅጅጋ ነዋሪ የመከላከያ ሰራዊት ጣልቃ እንዲገባ ጠይቀዋል። በከተማዋ ሰዎች እየተገደሉ ነው ያሉት ነዋሪው በከተማዋ እንብርት የሚገኝ ቤተክርስቲያን መቃጠሉን ለዶቼ ቬለ ተናግረዋል። አሁን መከላከያ የሚደርስልን ተብሎ ብቻ ሳይጨርሱ እንዲደርሱልን ነው የምፈልገው። መከላከያ የሁሉ ጠዋት ገባ ተባለው ለታ እንዳለ አሁን ሶስት ሰዓት የተጀመረ እስካሁን ድረስ ህዝቡ እያለቀ ያለ ሙሉ አሁን ሆነ ቤተክርስቲያን ሚካኤል ቤተክርስቲያን አንድ ገብቷል። እና አሁን ይኸውልህ ህዝቡ እንዳለ ቤተክርስቲያን ካሉ ልዩ ፖሊሶች ናቸው። አድማ በጣም ፖሊሶች ናቸው። የሶማሌ ክልል ልዩ ኃይሎችን የጫኑ አራት ፒካፕ መኪኖች በከተማዋ ሲዘዋወሩ መመልከታቸውን አንድ የከተማዋ ነዋሪ ለዶቼ ቬለ ተናግረዋል። የአይን እማኙ ከጠዋት 3 ሰዓት ገደማ ጀምሮ የተኩስ ድምጽ ይሰማ እንደነበር ቢናገሩም የሞተ ሰው ስለመኖሩ ግን እርግጠኛ አይደሉም። በከተማዋ ስላለው ሁኔታ ከፌደራል እንደዚሁም የሶማሌ ክልል የኮሙኒኬሽን ጉዳዮች ኃላፊዎችን በኩል ለማረጋጋት ያደረግነው ተደጋጋሚ ጥረት አልተሳካም። በድሬዳዋ የሚኖሩ አንድ ግለሰብ በጅጅጋ ከሚኖሩ ጓደኞቻቸው ዛሬ ጠዋት በከተማዋ ሰዎች ተገለዋል የሚል መረጃ መስማታቸውን ለዶቼ ቬለ ተናግረዋል። ጓደኞች ጋር እዛ እኔ ድሮ እዛ ስራ ነበር። እነሱ ጋር ደውዬ ሳጣራ ቤተክርስቲያኑም ገብቶ አቃጥለውታል። በጋሕቡር ያለውም ቤተክርስቲያን አቃጥለውታል። ፌዴራል ፖሊስ ከከተማ ወጥቷል። እንዳለ ልዩ ፖሊስ ነው በአብዛኛው ጭፍጨፋና ድብደባውን ያካሄደው። እሱ ትንሽ በቁጥጥር ስር የዋሉ ይመስላሉ አሁን ግን ጠዋት ላይ በየቦታው የተደበደበ የተገደለ ሰው ነበረ። ብዙ መጥፎ ነገር ነበረ። ዝርፊያው በየቦታው ነው የተጣጣፈው። የኢትዮጵያ ሰንደቅ ዓላማን አውርደው ሲያቃጥሉ ነበረ። ብዙ መጥፎ ነገር እየተሰራ ነበረ ዛሬ ጠዋት። ወደ ጅጅጋ ከተማ ገብቶ ነበር የተባለው የፌዴራል የጸጥታ ኃይል ቁልፍ የመንግስት መስሪያ ቤቶችን ተቆጣጥሮ እንደነበር የከተማዋ ነዋሪዎችና ተቃዋሚዎች ለዶቼ ቬለ ተናግረዋል። የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ዑመር ታስረዋል የሚል ወሬ ቢናፈስም በክልሉ የቴሌቪዥን ጣቢያ ህብረተሰቡ እንዲረጋጋ ጥሪ ማቅረባቸውን የድሬዳዋው ነዋሪ ተናግረዋል። አሁን ከአንተን ከማናገር ከአንድ ደቂቃ በፊት አርጀንት ኒውስ ብሎ የክልሉ ቲቪ የተናገሩት ሁለት ቃል ብቻ ነው። ህዝቡ እንዲረጋጋና ንብረቱም ከአሁን በኋላ እንዳይወድም ይቆም
ብለው ብቻ ነው የሞቱት። ሰዎች ደግሞ መጽናናቱን ይስጣቸው ብለው በዛች ብቻ ነው ያበቃው። ከዛ የክልሉ ቴሌቪዥን ደግሞ መልሶ ዘፈኖቹን ቀጥሏል። ከዛ ውጭ ምንም የተናገረው ነገር የለም። የኢትዮጵያ ኦርቶዶክስ